تاردهالنا بدمهم لإغزيابهير كنغدو هلو كقوانقوام هلو كوغنم هلو كهزبم هلو سووچن واشته لاملاكاچن منغستنا كاهنات يهونو زند أدرككاچو كذا بوهالا ينو اينا مجمع چانو تقسات تقسنال بماركوس ونجيل لاي من مالتنو با يسوس اوكت تنكتو با يسوس اج تنكتو تداسو دننتي تماره لج دننت تمرو تتمكو جن بزو هالقوية مالت من فسايا نقر تنش قبضو تال جن عطرتو ماي يما جمرا اوورني ايانو اوور جراش كريستولوجي مايكنو يسوس ما نو لاي ملسي ليلو اوور با يسوس امنو عال دنو عال كاينو هونو عال جن سلا يسوس ما ننت بيتايق فتت اميل يسوس كريستوس ما نو سيلوت قوي باستر غالي دول باستر غالي دول باستر يسوس ما نو ميلو سوورنو سنات نتنال كريستولوجي ماك هو إز كريست ميلو مايمل لسه وسو ورنو بلنا بزين يوكن عينا مج ماجان تنش تمروان تنبلال جن عينا مج ماجان مالت بدن بمماي بلردنو ماركوس ونجيلا تايل سيلو سب وجن دزاف سي ملال لسو عالو لا لنيا ملال لزاف بالم لا يلم زلزي سو يوم ينا قرو لا يمراسو جيقرال دزاف سي مزاف اي ملال لس مزاف يقوم تكل كن يونا مين ملال لس نقر ايتوال عال وقات النشا ايتوال هاليلو يا ترون جيتا يمسكت بتالي كونفرنس مون بزوسو نو عينو تنش ما يتمي جمرو نا منقر لا هلو يزمرو يهدالو عالكو يسبكو يهدالو عالكو موكيلال جن بدن ما تراتي فلك زاوغاران دواس قومو بماركوس ونجيل لاي نا بلوكاس منام سيلي مملس مچالال دورو ارتودوكسي يالن اني نا هون بغيتا هونو الان دون دماتشن نا السو اني هون اني متسب السبن نا يتيدن مسلاحجو زي اويتو من نافشا وست جوفا ويتنسوش يساو يساب كارلو من نافشا ليزنا نامي قبو زانا برمي سبكوتي يقبو بيقون هيدن اني اندو منت الا اندارو كونو تزيلي دارا جن هيدن لنكارا كار اني اندا مست تقساو كارلو يسوس هاملاك نو ميلون وكا سنجرس يلن مالتنو نا هيدن لما ملسنو جوفاوچ متفونو عينه متماچا مهون لله امست تكسنچ ያለችኝ እነሱ منين تمامناو نو ልጆቹ لن بدمي كني بلطالو برግت نا منامن هيدن كركر አውጣن كذا ليونا زي گاملاكن زي گاملاكن አልኩنا تكوشه چرسكو ናልባት ያን 16 አመት ስለዛ 16 እና ነጠላ ግን ተጠቅለሎ በቃ كذا كان يجا هدو تسمع تكسيل لاشو. جواب يتنسو already نزا سمي أوت أشون كم توبة لاي تكسوش بدم بياك أشون بوتا. نا إنياني يا ينومي أوتا. يقول لا هون زيغا زيغا يقول لا. إلا نادر. نا إنياني يا ين نا يقول لا زيغا إلا نادر. ناسي. أنا كن. yes أما كذا أما من دال ثقال لاشو تكسيل لما. يقول لا سنة بولغو ثالاي. ذكرشين يذكر سواشين ياوتا تيس يالكب اندزي يتغنيون نو ايتال يونا سفر ستيد وشا سيمطاب وشا سيمطاب انت يالو بلال عند دينغا يستاغني اسوان ستورو دينغاو يالقا ييبزو يمطالو شوچ يالا ماراج بودكبت يتغي فيستالون شنكورا لطاچو منام مورور نو وجاينا نانا يا تاكي نيو نغير ሁሉ ነው አካባቢ ጫማ ማይቀር ተወረውራለ እና ተክስስ ያልቅ አምስት እየተቆስ ቋምስቱ ማላገኛቸው እነሱ ሲያከታትሉብን ሞሮ ይሁን ሰኔ ጎልጎታ ላይ ዝክርሽን የዘከረ ጸዋሽን ያወጣ በመንግስተ ሰማይ ሶዮ እኔን መጣ እነሱን ትቶ እኔ ምንድነው የሚለው አለ አይ ቆሱ ተው ሌላ መጻፍ ነው አልኩ ሌላ መጻፍ ነው አለ من هو نمير نو يني أمتاو من هو نمير نو أم مستكسيزو مير من هو نمير أين أمتش ما أتشام أين بلد نو أم مستكسيزني ده سو يوم يا أوت أون تكس ما ملص يسفل لك بحالك زابير ردن جيتان وده ما هو كمت أهلا من فسك دوسن كاجن يهو هلا تبكر قاچو ملس كراسو بزو بزو هاي هونو من دي ملس كواتشو
ملسكواچ بقى طق يارك منجد يطبق انيم بزي سياو بزي هدال بزي باي نغراچن لجو فايتنس من ما ياك كمرينا من ما ياك من بزو سو جو فايتنس ميدنقو دفرتون دفار منم ساياك مياورا بينور الناسو ناتشو نا دفاروش ناتشو منفساوي نغر كالاوك اندزا نا متون بزي بعالمم نغر دمو اندزيو منم ما تاكونا دفار نبي نو متون نبي لمون عنده زي زمن نبي لمون عنده تلك مسفرت ما هي مون فمرين مين ما تفرام مين ما تفرام هجيت اي كنال من عم ناتل بري بازالا بازالو ستل ديراي بانك اندمي تايكو انكوان اتاك عالم مار انديت روندو هنا جبتوا مين ديراي بانك يتاي كنال من اتاك بيجي ماس تايكو نغرو چا ብዙዎቹ ማቃቸው ልጆች አያቁም እኮ በህግ ያስጠይቃሉ አረ እዚሁ ከተማ ላይ አንዱ አምጡ ብራችሁ ሙሉ 50 50 ብር 100 100 ብር ሃሌሉያ በብር ላይ እንነክሳለን ብሩ ላይ ቆም አምጡ ብር 100 ብር 50 በግር በግ እኮ ያስጠይቃል በግ ያስጠይቃል ብር ላይ ማቆም ብር የቀደድክ ሰርግ ላይ መበተን እኔ ሰፈሬ ታሰሩ ሰዎች አቃሉ ብር ስላላቸው ልጃቸውን ሲድሩ ይሄን የደርግ 100 ብር የበሱ እንት ሲሉ ሰር ቤት ገቡ አባትዩ የሰርጉ አቀን እስር ቤት ገቡ ሰው ሲያነሳ የተቀደደ ብር የኛ ብራዘራችን ፕሮፌት እንትና ታታ ይለው ብር ላይ ቆመ ችግሩ ዘምገረ ያለው ይሄጋ ካል ይሄን ማከ ሆነ ነው እንጂ በግ አምሮ ቢኖር እንደዛ አታደርክ እና እስር ቤት ነው የሚከቱኝ ትላል ችግሩ ዛሬ ሁሉም በራሱ ዓለም ስለሆነ ማንንም ይዘህ የለም ግን ወንጀል ወንጀል ነው አይነ መጭማጫነት ያመጣው ከውቀት ከፍሎ ማወቅ ማን ነው ማጨርሰው ነገር መጀመር ምን ይባላል አይነ መጭማጫነት ሶስት ጥክስ ጥክሰ ከዛ ሳሲሉ እንደዛ አይነ መጭማጫነት ሁሉ ጊዜ በቤተ ክርስቲያን ምን ሰማው አንድ ጨዋታ አለ አይደል ሶየው ጥክሱን እዚች ጋር ምልክት አድርጎ ያቺን እንትሚላል አርጎ አንድ ሁለት ቦታ አርጎ ሚያስተምር ግዴታው ስለሆነ አርጎ ገባ ወደቀች ወረቀቱ መጀመሪያ ላይ መጀመሪያ እንደ እቺ ሳትወድቅ በፊት አንድ ወረቀት እሷን አገኘ ሲከፍት እመጣለሁ ሚል ነው አላለ እመጣለሁ ነው በተሎ እመጣለሁ አለ እሷን አለና ሲጨርስ ያቺ ልጅ ቢልልች ቢልልች እና እመጣለሁ ይላል ጌታ እመጣለሁ እመጣለሁ ያለ መጨረሻ አደናቀፎ መሰለኝ ሴትዮዋ ላይ ወደቀ አለ ፊልፊት ያሉት ላይ ሲወድቅ እማይቀርታ አይ አንተ ምን አጠፋ አንተ ማመጣለው ካልክ ቆየ እንደዛ ነው እንደዛ ነው ያሉት አይደል እማጣለው ጥክሱ አለቀ ወረቀቱ አጠፋች ወረቀቱ አጠፋች አይነ ምንነት ነው መጭማን ጀመረ አላልቃለ ከየት ያምጣው አይነ መጭማጫነት እንደዛ ማለት ነው ይቀጥሉ ምንድነው ከአይነ መጭማጫነት ከአይነ መጭማጫነት እንደዛ ነው በደም አንድ ነገር አጥርቶ አለመናገር መደበላለቅ ጸጋውን ከህግ መደበላለቅ አጥርቶ አለማየት ፍርዶችን ለምሳሌ አሁን አምስቱ ፍርዶች ተምረናል ጠቃሚ ነው እነሱን ካልለየው አይነ መጭማጫነት ነው የትኛው የት ጋር እንዳለ የትኛው የት ጋር ይሄ ለየትኛው እንደሆነ በቸርች ውስጥ አመጣውና ድብልቅልቁን አውጥተ ሰው confused ነው የሚሆነ ምንድነው ድኛ አለው አልዳንኩም እዚህ ጋር ድናቸዋል በጸጋው ድናቸዋል ማንም እንዳይመካከስ ስራ አይደለም ይላል እዚህ ጋር ደግሞ ያንዳንዳችን ፍርዶን በርፊት እንግዲህ ምንድነው ይሄ አየ በላልቶ በልቶ በየስፍራው ይሄ እዚህ ጋር ነው ይሄ እዚህ ጋር ነው ይሄ ደግሞ ይፈጸመው እዚህ ጋር ነው ይሄ እንደዛ ነው ማለት ካልተቻለ አይነ መጭማጫ ነው በድንግርግር በድንግዝግዝ ነገርን ግልጥ ባለማድረግ መኖር ማለት ለዚህ ነው መዝሙሮች ላይ ይታያል አይነ መጭማጫነት መዝሙሮች ላይ ከአስር መዝሙር ውስጥ ሁለቱ ሶስቱ የሚጋጭ ይሆናል እርስ በርሳቸው አንዱ ድኛል ይላል ቀጥሎ እዛው ካሴት ላይ እንጃልኝ መዳን ይላል እዛው ጸድቅ ያለው ይላል ቀጥሎ ደግሞ ተጠንቀቁ የሚል ደግሞ ነገር ይኖራል አንድ ካሴት ላይ ማለት ይሄ ምንድነው ሰውየው ድናቸዋል የሚል ትምህርት ሰምቷል ደግሞ እዚህ ጋር ወዮላችሁ የሚልም አንብበዋል አላጠራም ስለአላጠራ መዝሙር አድርጎ ይሰራዋል
يونا تشرش الأقل قلوا سيد يونا أقل جاي دنانال سركانال ورسانال سين ماتا متو زماري قتموني صفال دنيا لهم ميكتلا هور ليلا تشرش يدال زار موغنو تشي ويولن أني سفرراو يميل زباكي دمو يسابقوان كذا بيتو قبتو ماتا يصفال أني سفرراو ميل قدرو سيمو لالت كاسي تارو جاو طوال كونا تشرش دنيا لهم ميل كونا تشرش انجالين يميل كاسي تدرغو يسران يوتال ياونيا جمو ندزاينا ماتش ماتش اكون مولون مزمور زمرال نيا زبيت مان زمراتو مزمروتشا نسومي اكالو عندان مزمروتشا زمر ميتالو مزمروتشا لاي ينلا عندان ندمو نستكاكالا جتمون نرمال زماري راسو جوداي تاكي زماري لون شلال جتمي ترمال جتم مسافه دوزايدل مسافه دوزبيشانو ماي لوت ماي ترم በተረፈ ከመጽሐፍ ቅዱስ ጋር የማይሄዱ ግጥሞች ይታረማሉ የማይሄዱ ዜማዎች ይታረማሉ የማይሄዱ ስንኞች ይታረማሉ ማንም ቢዘምራቸው ማለት ለምሳሌ እግዚአብሔር ጸባዖት ማን ምን በጸባዖት ያለ የሚለ ሰምቻል ማን የድሮይ መዝሙር ይሁን ምናም ብቻ ሰምቻል ይሁን በጸባዖት ያለ ምናም ነገር በጸባዖት ከፍበል ምናም በጸባዖት ያለ ሰምታቸው እንደዚህ በጸባዖት በጸባዖት ተቀምጠ ጸባዖት ላይ ተቀምጠ በጸባዖት ተቀምጠ እንደዚህ ሚልቃለ ሰማይ መስሏቸው ነው ጸባዖት ሰማይ መስሏቸው ይዘምሩአሉ በጸባዖት ከፍ ተቀመጥ እናም እንደዚህ ነገር አለ ብቻ እንደዚህ ነገር መዝሙር የለም የሆነ ካሳውሳችሁ ልዘምሩን ይችላልላችሁ ጸባዖት ምን ማለት ነው ሰማይ ነው ጸባዖት ምን ማለት ጸባዖት ማለት ሰራዊት ነው አይደል ሰራዊት አርሚ ማለት ሰራዊት አርሚ ማለት እንጂ ሰማይ ማለት አይደለም ሰማይ ማለት አይደለም እንደዚህ እንደዚህ ነገሮች ላይ ያጠኑ ምን ብሎ መስራት እንግዲህ እሱ ያመጣው ነገር ነው ሌላው ከሱ በኋላ ካይነ መጭማጫ በኋላ እከካሞይም ቋቆቻም የሚለው ባጭሩ በአዲሱ መደብኛ ትርጉም ምን ተብሏል የቆዳ ህመም ያለበት ይላል የቆዳ ህመም ያለበት በዚህ በድሮ ከካም ቋቆቻም ያለው ማለት ነው አዲሱ መደብኛ ትርጉም ይኖራል አዲሱ መደብኛ ትርጉም ያገኛችሁት ከካም ወይም ቋቆቻም ነውረኛ ካህን አንዱ በሽታው አንዱ ችግሩ ከካም ወይም ቋቆቻምነት ነው ይላል ቅዱስ መጽሐፍ ምን ማለት ነው መደብኛ ትርጉም አዲሱ ወይ ሌላ ቀለል ያለ ትርጉም ያለ የቆዳ ህመም ያለበት የሚታይ ፊለፊት ላይ የሆነ የቆዳ ህመም ያለበት ባጭሩ ምንድነው ሰውን ስታዩ መጀመሪያ የምታዩ ገጽታው ነው ፊቱን ነው መልኩን ነው ቆዳው ነው ከዛ ነው ድምጹን የምትሰማው ከዛ ነው ባህሪውን የምታቀው ከዛ ነው ሌላ ነገር ስሙን እንኳን የምታቀው የሰው ይሆን ከዛ በኋላ ነው ሰውን መጀመሪያ ስታገኘው መንገድ ላይም ይሁን ምን ላይ ምኑን ነው የምታቀው ፊቱን ገጽታው ቆዳው መልኩን ከለሩን ነው የምታየው ስለዚህ አንዱ ነውረኛ ካን ማለት ምንድነው ሲባል ቆዳው የተበላሸ ወይም ቆዳው ላይ ችግር ያለበት ይላል ايه يفيتو ملك يتبلاش وين بدرو ترغم افنجا دفطاطا كميلو يليا لفيتو ملك يتبلاش ملكاچن ما ندي مسل توسنوال نو يكرسوس ندي مسل توسنوال نو يكبر هيوت كرسوسن يمي مسل ادغت لماسايات بيقنو ما يلوت سو نو اسونيا ايهنياو جن نورو نو نورو بيتروس بسو كله فيت يميتاين نغر بلو يتناغرو لسوچ كله يميتايو يمجمرياو نغراچن نوراچن نو ስለዚህ ኑሮ ላይ ዲፌክት ያለበት ሰው እሱ ያምላኩን እንጀራ ያቀርብ ፊለፊት የሚታየው እናልባ ጴጥሮስ ላይ አውጥተን ማየት እንችላለን ለሰው ሁሉ የሚታየው ነገር በአደባባይ የሚታየው ነገር ፊለፊት የሚገለጠው ነገር እሱ ኑሯችን ነው አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ወዳጆቹ ነፍስን ከመዋጋ ስጋዊ ምኞት ርቁ ዘንድ እንግዶችን እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ ይልና እችንዩ ስለሚመለከቱት ስለመልካም ስራችሁ ሰዎች የሚመለከቱት ነገር ማለት ነው የሚሰሙት አይደለም የሚሰሙት ድምጻችንን ነው መዝሙራችንን ነው ምን የሚሉት የሚመለከቱት ነገር እከካም ቋቁጫም ማለት ለሰው እይታ ደስም አይል ማለት እከክ ያለበት ወም ቋቁጫ ያለበት ሰው ለሰው እይታ አብሮ ለመኖር ወይም ለመነካካት ለንክክም ትንሽ የሚከብድ ነው አይደል እንዴ በተፈጠሮ እ በስጋ ነገር እንደዛ ነው አይደል እህ መንፈሳዊ መልካት ይዙት
عندن سو عيتهو كك بكك ومقعقوشا بقعقوشا سيهون تنش يزاسو قزتا تنش عبرو لما نورم عبرو لما قويتم تنش لكبداني چلال لكن دو منفس هاوي نقراتشنم لاي كاكا مقعقوشا منفس هاوي نتمن مالتنو ويم نور من عينتنو يقوداو ملكي تبلاش شبلو تال مدبنياو ترقوم دزانو ليمي چلو باجرو لسهولو ميتايو نقراتشن مالت كسو غار سنونور ببيتا كريستيان سنون بمعبر سمو مكاكل سنونور سووش يمياوت في اللفتي اللو غزتا منفس هايو غزتانا نور واجن بيروس تقبو سو ككريستيان ناچوانسار ناندن مياقبت نگر كلاس ستمارو تمرتبه ستمارو ينورستي ميالاچو ينورستي كلاسو ستقبو ازا كبابي اللو سو ككريستيان نانسار يو تاك اللاچو نيالاي نگري بسالار لم سالي تتوا همزيش غاب والقد والقد بيلو منم حميتم ما يوتام فيسبوك لاي ما يوتام ونتوشت ونتنو إنيا لاي نغري بسا لاي بس إنيا منم سان تتا نغر عزورون وراسو يونا نغر عزورون راسو من قل لاي اندين دي بنن كبارن ونتوشت زي عندو قد دنيا حلنا پاسترنا عند چرچ من دار اغتا قان لاشو اچي انتنوه ببيرات أرموس نمت متى أو شيء بنتي متى توأم عندنا شيء يعني قريبوا صوفيا صوفي نج من دنا سما بزواي نسمنا لا دار سوا نقوس مي بالال من دنا وانا سما مال تعلج منا شيء لسلا سوا سوا زابيرست من قصلي بنتي أحسبوا سلام الرتة لو كسوة تشكو هون النبرة هم بيانسسو كسوة كولتون هال ترموسو عندنوا كذا سرقي بيت لاي السوان يتأتان يتأتان عندو انتل ليلو بيرا يازل ليلو مالت نا لك ليانسو مكنياتون صوفي هاللبت بات زورو ترموسو بيتشاني چالجو بيانسو انتل نيمسلو بيرا نيمسلو كذا ناقي لطفل لتال لك كندسي زور ليانسو أزور الناس صوفان عند الزبلة تنسى صوفان بقي بدأ صوفي تلالج عند الزبلة أنسى نجالو جبتوا على كبارو نجالي بس نزوان ناون يندك أدكوت نجاب بيرات أرمس وهاب أنت تانقان كبار أدلنا نجالي نجاري بس على الكو جابير كميرة تارقول لنا تبكون كونو أبيت ملاس درون بيتاچو لنادرساچو سن يلوم بقى አልኩ موتوان انا برافاچو اكبابي قونطر نو اطراچو انا قونطر است يودقال نوطو سن انداتنكوني يلال راس يوطالو بلو مندميارو تاقال يغبال ودو قونطر من يارغونو يوطا هونو يلال ودو است يغبو كونو من انداتنكوني انداتنو لتقموني نو انداتنكوني اش يوطو انا ميوطو مسلواچو يغبالو قونطر است منما ني فيسبوك لا يوطا دكتور اني كن يغزا هتين يسغا هتين اقفي قوجي لاي بيهد اقالو اقا ازو نو متجمروت ورينوچ بينتي دمو يسيتنا يوند وري ما وراس ليلا وري سله ليلو يمطط وري ورا ماتا تطان اندا لاي تطان بينتي ماتا بسمام تدنس منامن اندا لاي دنسن بينتي توبكالكو زي هتي متى ستسمن ناتي تقطاتا انشي بيت انداي مسلش زي منام تقول تساقا قوتش تلالج تساقا يغزا هتي لمن بينتي تاوكال بينتي كاي غوري وسون بزا زوريا نو زينو اندان بنوم يغبال ساتا غبا اندي اتاقم اندي راش يچونيا كونت ورزي فرمو علو عند رب يسوس ايش تغبى يسوس ما بالك يا لاچو ان سلاላچو اندون كانላچو بزي اغطام يفرو عندنا وندموت من لتشفن نو لتشفافنلت نو منو اندينا قالنا كنتنا چونيو ادلچ يكلي ارا انيا سانك شماغلي سانك انشي انديت نا يوكشو هاي اندو زم بل لتشفنلت باي باي ناتي ايدل ارجتنيا هونو كمري بلاي كشماغلي بلاي ቤታቸው ነው ባሳባቸው የሚያፈራርሙዋል ወይ የጴንጤ ወሬ
مالات سوكو بقى تقراربو من دايتايق ادرغاچو تنانتا انداندوچاچو بغزي اغبتاچو اغبتاچو چرساچو ልጆቹን ዳይቀራረቡ እንዳይጠየቁ ሁሉ ነው የምትፈልጉት በሰው ሁሉ ፊት የሚታየው ነገራችንን ነው የሚናገረው ቋቁጫ መከካ መንፈሳዊነት ምንድነው ሲባል ለሰው ሲታይ ደስ የማይል የኑሮ ዘይቤ ማለት ሲታይ ጴንጤ አይደለ እንዴ ምንድነው የሚባል እንደሱ አይነት ሰው ያመላኩን እንጀራ ያቀርብ ነውር አለበት ጴንጤ ነው አይደላው በስማ ምን ወዲነው ጴንጤ ናት አይደላው በስማ ምንድነው ሚባል አይነት ሰው ሲሆን ያምላኩን እንጀራ ያቀርብ ግን ይሄ ምንድነው ካላችሁ ካማችሁ ሰው እናንተ ትበልጣላችሁ በምን እሱ ያምላኩን እንጀራ መብላት አልተፈቀደለትም የቅዱሱን እንጀራ መብላት አልተፈቀደለትም እናንተ ግን ያምላካችሁን የቅዱሱን የቅዱሰ ቅዱሳኑን እንጀራ መብላት ተፈቅዶላችሁ ስለሚመለከቱት ስለመልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር እንዴን ሁሉ ዝም ግድ እንደንት እንዳሉ እንደዚህ ነው ዛሜ ሄዱት እንዲ ሊሆኑ ነው እንደዛ ሊሆኑ ነው እንደዛሜም ዛሜ ሄዱበት ምክንያት ይሄ ነው ዛሜ ሄዱበት ምክንያት ይሄ ነው ድሮ ደሞ ሞኞች ደሞ ምን ያልኩኛ እኮ በጣም ማህይም እንደነበር የሚታወቀው እዛ ከጣራ ላይ ሳንቲም ይበትናሉ ተብሎ እኮ ይነገር ነበር ለሰው ምን ያል ድንቁር ያል እንደነበር ሰባኪው ይሄን መስበኩ ተሰባኪው ይሄን ማመኑ ምን ያህል ማገናዘቢያ እንኳን እንደሌለ ጴንጤዎች ሳንቲም ይበትናሉ ከዛ ደሞ ሰው ምናምን አንዳንዱ ደሞ ለስለላ ይገባሉ ሁለት ሰዎች ገብተው ሁሉ የሆነ ቸርች ድሮ ጴንጤ ቸርች አሉ ሁለት ቆስቲ ገብተ ምን እንደሚያርጉና ያለን ምን እንደሚያርጉና ያለን አይደ ምናምን ከዛ በኋላ እቺ ስጦታ መሰብሰብ አውቃ ስትዞር አንደኛው በዚች ነው ሰው የሚያስነኩት ማለት ነው ሰው ያስነኩ ቸርች የሚያስቀሩት በዚች ነው ማለት ብሎ ሰብሳቢዋ ወደ እሱ ስትመጣ እንዳትነኪ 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 አኛው ደሞ ጓደኛው ሌላ ቦታ ነው ያለው ልክ ሲያመጡለት እንደዛ አላሰበም ምንድነው ሰው ልጁ የሚከተው ብሎ እጁን ሲከት ብር ነው አወጣና ብር እየሰጣጩ ነው ለካ ምንም ብታረክ አመቱ አይቀርልንም ምንም ብታረክ ሲወጡ ነው እንግዲህ የሚነጋገሩት አንተ ሊያስነኩኝ የሚያስነኩበት እንዴት ያረጉ ሰውን ሁሉ ጴንጤ የሚያደርጉበት ሊያስነኩኝ አይደለም እኮ ብር የሚያድሉበት ነው ለሰው አልወሰድክም እንዴ አለ በሁለቱም ወይ በማስነካት ወይ በብር በማደል እኛ ሰውን ክርስቲያን እናረግም ይመስላቸው ማለት ህፃን ይያለን የነገሩን አይረሳኝ የውላችሁ ልጆች መናፍቃን የሆነ ነገር ያስነካሉ እዛው ነው የምትቀሩ አሁን እኛ ሰፈር አንዲት ልጅ ነበረች እዚህ ሆት ብራን ቸርች ሄደች ስትሄድ ውሻው አብሮ ተከትሏት ሄደ የነሱ ውሻ ከዛ በኋላ የሚበላ ነገር የጌታራት እኮ የሚበላ ነገር ለልጅቷ ሲሰጧት በዚህ ነው ሰው የምታስቀሩ ብላ ያዘችና ስትወጣ ለውሻው ሰጠችው ውሻው ያንበላ ይሄው ከሆት ብራን ቸርች አልነሳ ፔንዴው ነው ቀራው ህፃን ይያለን እኔም እሷም አንድ ሰንበት ተማሪ ይስማ ነው ሁሉ ግዜ ጴንጤን ሳይ እንላለው እኔ እኮ እግዚአብሔር ረርቶ እኔ በጉልበት እኮ ነው ታሽቼን ይወጣው እድም ባርጎ ጌታ በደም ባርጎ አሽቶ አጋሽቶ ነው ያሰጣ እንጂ ሞጣ ጉዳ አይደለም ይሄን ሁሉ እየከተቱብን ነው ያደግን በእውን አልሰማ ስለ በህልሜ እየመጣ በደም ባርጎ በቃ ሚያስፈሩ ከባድ ከባድ ልሞች ሰማይ ላይ የሚጻፉ ጽሑፎች በወርቃማ በጣም ጎልደን ሆኖ የፀሐይ ብርሃን በሚመስሉ ንባቦች ሁሉ አነብ ነበር ጽሑፎች ሁሉ አነብ ነበር በስንት መከራ ነው የወጣሁት የእናት ሀገር ፍቅር አለቀ ብሎኝ ማለት ነው ከዛ ጌታው እንዴት እጅ ቸርች ግን ምናምን እያልኩኝ ጸልያለሁ ከዛ ሳየኝ አንድ ቀን ደሞ ጭራሽ መውጫ አካባቢ ላይ ነው እየተማርኩ ነው ዛ ቲዮሎጂና እንዴ ጌታው ነገር ሲሪየስ ነው ወጣ ነው ጣኑ ወዳታ ከዛ በኋላ አንድ ወንዝ ክሊፉን አሳይ ወንዝ ጥልቀት አለው አይደል ወደ ታች ጥልቀት አለው እንደ በረሃ ወንዝ ዝርግ አይደለም እንደዚህ ብቻ ጠበብ ያለ ጎርጎድ ያለው ወንዝ ነው እጣም እንዲህ የተጠመለመለ የሚመጣ ነው ረጅም ነው እንዲህ ሳይ ውሃ የለውም ውሃ የለውም ግን ወንዙ እጅግ በጣም ጥንታዊ ወንዝ ነው የቆየ ወንዝ ነው በህልም ውስጥ ነው መረዳ የቆየ ወንዝ እንዲህ ሳይ የወንዝ ድንጋዮች ውስጥ ውስጥ አሉ ትንሽ ቋሪ ቋሪ ውሃዎች ቁጭ ቁጭ ብለዋል ወራጁ ግን የለም ቋሪ ቋሪ ውሃዎች ቁጭ ብለዋል ዘምንድነው ጌታው ይላል
ايه انت ያለህበት ሃይማኖት ውሃ ይለው ታዲያ ቋሪው ምንድነው ድሮ ድሮ ውሃ ይሄድበት ነበር ይሁን ድሮ ትልቁ ውሃ ይሄድበት ነበር አሁን ይለው በዚህ መሃል ይያለው ፊት ለፊት ሜዳየው ሜዳው ላይ እኔ እንደዚህ አይነት የውሃ ፍንዳታ ምናልባት በኖ ዘመን የምድር ቀላት ተቀደዱ ይላል እንደዛ ሆኖ ሊሆን ይችላል ፊልምም በምንም ግን አላየው ከመሬቱ ውስጥ መሬቱ ተገልብጦ ተቦድሶ የሚወጣ የውሃ ኃይል ነገር አልችል ከመሬቱ ሲወጣ ደግሞ ከመሬቱ ውስጥ ይሄ ነው የማይባል ውድ ውድ አፈሮችና ማዕድናትን ይዞ ይገነፍልሃል ከሩቅ ነው ማየው ሜዳው ጋር እያየሁት ራሴን ውሃው ላይ አይዋለሁ ይዞኝ ውሃው እልሚላል እየፈነዳ አካባቢውን አገሩን ሜዳውን ዛፎች አሉ ዛፎቹን ሁሉ ውስጥ እግራቸው ውስጥ እየገባ ያጥለቀለቀ ራሴን ላው ላይ ያለ ይዞኝ ሄደ ልም አለ እግዚአብሔር ይመስገን ይሄው ልምን እስካሁን ይዞኝ እንደሄደ ያውዋ ክብር ለሱ ይሁን ወነት ይዞኝ ማዕድናቱ ሊነግራቸዋል ሚይዙ ከመሬቱስ የሚያወጣው አፈሩ ራሱ የተለየ አፈር አሁን እዚህኛው ላይ ሰዎች ወደ ክርስትና ሲመጣ እኛን የሚያሙበት ማት ነገር አለ ስለዚህ ሰዎች በሚያዩን መልክ እከካም ቋቁጫም ሆኖ መታየት አያስፈልግም ስለሚታየው ስለሚመለከቱት መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአዛም መካከል ኑሯችሁ ማለት የሚታየው የሚመለከቱት ምናችሁ ነው ኑሮን ነው ከዚህ በኋላ ቀረ መንገድ ላይ ሆነ ኢየሱስ ያድናል ጴንጤን ሴት ነው ሚል ሰው በነፍስ ውስጥ ጥማት አለና ያንን የሚሸፍነው የኛ የሚመለከቱት ነገር በደረፈ ብናወራ ምናምን ኢየሱስ ጥልን አይሰማም ከዚህ በኋላ መደም አይሰሙን በቃ አዩንኩ እዛ የሰበከው ጌታ መገናኛ ጋር ትላንት ነው ትላንት ወደ እየሰበከውና ሞባይሉን ላፋረቁት አይታል የተሰረቀው ልጅ እዛው የሚሰብከው እዛ ወይኔ ሞባይሌ የሌባ መንፈስ በኢየሱስ ስም ወጋው ሞባይሌ ሞባይል እዛው ተበላ ስብከትስ አልቀ እዛው ይወጋ እዛው ለአንድ ሞባይል ስብከት የሚያቋርጥ ሰው ማለት በቃ አይሰማም ምንድነው የሚያደርገ ኢትዮጵያ አቤ ሰባኪው ያለ ይቀርጻለ ሙር ነው የሚይዝብ አሁን ኢየሱስ ያድናል ማይክሮፎን ይዘብጭው ምን እዛው የሌባ ሽታ ይሸተኛል ይላል የሌባ ሽታ ሞባይሌ ወይኔ ሸሚዙን እንደዚህ ያረግ ማኑጣለ ማኑጣ ይሄ ይሄ አይነ መጭማጫም ነው ድንክም ነው ሁሉንም ነው ይሄኛው አ አይወርደታችን አይወርደታችን ተሳቀብን ማንንም አይሰማንም ከዚህ በኋላ ማንንም ይመለከተው ምንድነው በደንብ ያነብሃል ጸው ሰፈር ሰፈር በደንብ ነው የሚያነብ በደንብ በደንብ ነው ሰው የሚያቀው ስለዚህ ኮምጨጭ በሉ ኮስተር በሉ ኮስተር በሉ ስለ እኔ እንደዚህ ይሄ ጴንጤ አይነት ኮስተር አይደለም አባ አላ አይደለ በኑሮ ነው እ በኑሮ በጌታ ጉዳይ ላይ ኮምጨጭ በለ ማለት ሲሪየስን ማለት በደንብ ነው የሚያነብ በደንብ ነው የሚያነው በኑሮ ወይ በመታደርገው ነገር ነው ሰፈሪ ላይ ተጽኖ መንደሩ ላይ ተጽኖ ማምጣት ያለበት እንጂ ሆነ በመወራጨት ምናምን አይደለም ሰፈር ሊመስክር አካባቢው ሊመስክር ያ እነዚህ እንደዚህ እዚህ ቸርቾች እንደዚህ ናቸው ማለት መቻል አለበት ቀበሌው ሊያመሰግነን ይገባል ሰፈሩ ሊያመሰግነን ይገባል አሁን ቀዳሜ ጧት እዚህ መታችሁ በመሰሩ ስራ እዚህ ስትማማቱ ምን ስትሉ ስትሰሩ የሰፈሩ መነጋገሪያ ነው ሆናችሁ የከተማው ምን ቢማሩ ነው እንደዚህ ሆኑት ምን ሆነው ነው አስ ቀበሌው ነው የሚነጋገረው በእናንተ ጉዳይ የአብያተ ክርስቲያናት ውስጥ ያሉት ትልልቅ ሰዎች ናቸው አንዱ በቃ መቋቋም አልችልም ቄስ ከሌ ብጠራቸው ስለሚወገዙ ግን መጡ ማታ ሲሆን መጡ እኔ በቃ ቀዳሜ ሰው እዚህ ሲሰራ ምንድነው በቃ ምንድነው ብዬ ነው በቃ ቢያንስ ሊብ እየመጣው ማታ መጡ ከነ ኮላራቸው ማለት ቄስ ከሌ መጡ አይ ተጽኖ ማሳደረ መክበድ አለብ ዝም ብሎ ተቀምጦ በሙዚቃ መሳሪያ ሰፈር ማደንቆር ቀበለው አረባካቹ አረባካቹ
ربنا تاچون تنيابت إيه وجا سن توجها توجها إندوم تامرو دمسون تامرو تكاب تلا تلا أيدلهم تلا ب موسيقى دمس بيدونو كورنورو ذا نمايكل جاكسون أيدن نسوم نبر يان بمية أكل مسار أيدن نسوم نبر سويدلهم سوقين إنتن أчин أستلاو أستلاو أستلان كن بس هو تقولوا مين ملكته تنجر تحسنوا عم تشكونه بتأمنوا مياه كبروا حوارس رامس عفلي يوم جمرة وجو زمن عمانيوش بس هو اللي فيت موجس نبراتشيل من المكان إلى سوتش كنرسوغار باي تبابرو مايلت كريستيان موم باي فلقوم جن بس هو تقولوا زين من نبراتشوا موجس نبراتشوا موجس نبراتشوا اللي تبابرو ناي فلقوم كريستيان مو ناي فلقوم جن موجس ياسفل كنا إيه يلي الله يوت يمن يوتنو لك بس جايوت كأكو تشاف ورفور كروكور يالون سو كربة لما تبتم لما داسسهم لما نكاتم عبر لما وراتم ندم يست الله جنايتهن تشت نزيهات وربارو شو سدعموش منعمنوش ما بالي لبنم ينيم ملك كتوتن وتش أوي نجاراتشنن بتشالمتن تكاماتشنن لراساتشن قرلاتشنن لراساتشن ودكاتشنن لراساتشن كليك أكانات كيسوس قال بسويش مكاكل جن بتشالمتن ترساتشنن نكسنن دينور جيتا يردا نيدم بلن ترساتشنن نكسن لما نور جيتا يردا يكرون كسوغار ينيان كنيعار تكامن كيسوس قال سنفنان كيسوس كار ودكاتن كيسوس كار مشانفن كيسوس كار بترفقن بنسوفيت تواردن بنسوفيت جن أقوم بسن دانا نور مالت ترساجن نكسن اندن نور يجيتا تسعقان دزا يردان آمين أي سكوبن با يسوس أي سكوبن يتساك أبن يبك على سكوبن تجمعاري مساكة تجمعاري موارجة تجمعاري ملاقة جاندان نون متنقق نو يتا هوي نعمل سنتنقق بنو لياونن جن سقه سقه يردان بزاو بادان كن سقه سوادر جن اني عند جزي صفي صليكو منالكو علوت عدلن يالا لرجم جزي نو كزا مجر رشا زاري سنتامت يهونا نالبات አስራ አምስት አስራ ስድስት ዓመት በፊት ነው የሚሆነው ከዛ ፊትም ሊሆን ይችላል ከዛ አለ በወረቀት ላይ ጻፍኩ ጌታ ሆይ ብዬ ማለት እኔ ማን ነኝ አንድ ቀጥሎ ደግሞ ሰው አርገኝ በቃ ከዛ እንዲያስነበብኩ ወደ ሰማይ የሆነች ዛን ሁድ ቀን የሆነ ቀን ደሞ ሰብኬ ነበር ዝቂያስ ደብዳቤውን ይዞ ሄዶ በእግዚአብሔር ፊት አቀረበሚል ሷን ጠክስ መሰረት አርጌ ጻፍኩትን ይያቀረው አወራው ጻልኩ እስቲ ደሞ አንብዋሉ ምኞቴን ያቃለሱ ጥማቴን ያቃል ራሃቤን ያውቃል ጥያቄን ያቃል ቃኔ ዝም ብሎ ማን ነው ሰው አርጌ መጀመሪያ ጥያቄ በሁለት ጥያቄ ምልክት እኔ ማን ነኝ ማለት ለምንድን ነው መጣኝ ምንድን ነው መሰረት كل بلا يلتفتر كبت النورة دب اندات اني ماني لمن دنني متاوت نامناك انا دقمو عالجلم بك اساو عدركي با يسوس كرسوس مياتشي صالوت متوت افزارين بهو الله جل يتون آمين لذي بسو اللو في تيميتايو نورونا اندزام تتنقك ان مسناك لال اهو اندزام تتنقك ان تجروس تنقب لان اهو لمن እንደሱ አይነት ደረጃ ምን ደርሶ ለመሰላችሁ ተስፋ ትቆረጡ ማናቸውም በህይወታችሁስ የሚከሰት ውድቀት ሽንፈት መሰነካከል በሙሉ ሞር ወደ ጌታ እንድትጠጉ ነው አን የትኛውም ችግር አላማው በክርስቲያን ላይ ክርስቲያኑን ወደ ጌታ ማስጠጋት እስቲ ዝም ብሎ ሳምንቱ ሙሉ እስቲ ሰላም ይሁን እስቲ ምንም ፈተና አትፈተኑ እስቲ ምንም ቻሌንጅ አይቀጣማችሁ እስቲ ሳምንቱን ሙሉ ዝም እንዶ ዘምር ዘምር ይበልስቲ እንዶ ምናምን በልስቲ እንዶ ቀጣም ይመጭ ወደ እግዚአብሔር የመጣበቃቀም ይቀንሳል ለምን ሳምንቱን ሙሉ ምን ፈልገው ሲባል ኢትዮጵያው ሳምንቱን ሙሉ ችግራል ስለዚህ ሳምንቱን ሙሉ ጌታ እንፈልገዋለን የጌታ ጠገኞች ነን ለምን ነው አውሮፓዎቹ አሜሪካዎቹ ጌታን ተተውስት ሄደው የሚያሉት ምንም ችግር የለም ሁሉ ይተማላል ስለ ቤታ ያስቡ ስለ ኑሮ ምን እንበላለን ምሳ ምንድን ነው አይጠየቅም ንሷ ጋር ሁሉ ተሟልቷል ስለዚህ ባፋጨው ነው የሚያወሩልን
ከዚህ በኋላ እግዚአብሔርን ምን ብለን ነው መንጠይቀው አናስቸግረው አያቶቻችን አስቸገሩት ይሄው ሰጠን ተትረፈረፈ አሁን ሄደን ስቴዲዮም ቋስ መራገጥ ረሱት ከዛስ በኋላ ምንነሳልህና በትልቅ መኪና አንድ 50 ፈረንሳዊ ጫፈላልቆ ሲገርልል ሁሉም ወደ ቸርች ይሄድና ይቀድሳ ኦ ዱርዮሉ ከነጨበሬው ከነንቅሳቱ ቸርች ይገባል መከራ ክርስቲያንን ወዴት ያመጣዋል ወደ ጌታ ያስጠጋዋል ስለዚህ በልሶ ምን ያደርጋል በልሶው የሚያደርገው መከራ ወደ እግዚአብሔር ስለሚያስጠጋ በመከራ ከመጠጋቱ በፊት ራሱ መጠጋት ይስማል አይደል ራስም አትጠጋ ከሆነ መከራ ያስጠጋል መከራ ይላል መጽሐፍ ቅዱስ ምንም ያልጎደለው ፍጹም ክርስቲያን እንድትሆን ያደርጋቸዋል ይላል የሚሻለው መከራው ሳይመጣ ስትሮንግ ክርስቲያን መሆን ይሻላል እ በዛ ነው ሁለተኛው ደግሞ እንደዚህ አይነት ቻሌንጆች ውድቀቶች መሰና እኔ ለጌታ መኖር ፈልጋለሁ ተነቀቃለሁ በተቻለኝ መጠን ደሞ ኢየሱስ ያቃል እንደምወደው እንደማፈቅረው ግን ባላሰብኩት መንገድ ሰው ጋር ተዋረርኩ ባላሰብኩት መንገድ ሰው እጅ ላይ ወደኩም ትሉ ዶን ወሪ አትጨናነቁ አንደኛ ያ ሰው እጅ ላይ ጣለኝ ሰዎች ፊት ላይ ጣለኝ የምትላቸው ሰዎች እነሱም ከናንተ የተሻሉ አይደሉም አንደኛ እሱ ነው ማንንም ከማንንም እዚህ ምድር ላይ ይሻል ሰውን ለመኮነን የሚበቃ ሰው በመድር ላይ የለም ለዚህ ነው የሚኮነን ማን ነው ተብሎ የተጻፈው ማንንም እዚህ ቤት ውስጥ ማናችሁ ናችሁ ማንንም የመኮነን መብት ያላችሁ መብት ሳይሆን እሺ መብት ይኖራችሁ አቅም ያላችሁ ማን ከማን ይሻልና መኮነን የሚፈቀድለት ስንት ብቻ ነው እዚህ ምድር ላይ ሰው ሆኖ ተመላልሶ ኃጢያትን በሐሳቡ ማያቃት ጌታ ብቻ በተረፈ ሁሉ የራሱ ታሪክ አለ እና ታዲያ ምንድነው ሲባል ሁለተኛውና ዋናው ነገር ሁሉ ጊዜ የራሳችን የሆነ ብርታት አቅም ኃይል እንደሌለ ሁሉ ጊዜ የጌታ ጸጋ ጥገኞች የጌታ ጸጋ ተለጣፊዎች የጌታ ጸጋን ፈላጊዎች ያለሱ ምረትና ጸጋ ሳምንት መሰንበት ደና ክርስቲያኖችን መሰንበት የማንችል ምስኪኖች መሆናችንን እንድናውቅ እና ጸጋው ላይ እንድንደገፍ የተፈለገው ነገር ይሄ ነው ስለዚህ በትዳርሚውት ሊገለጥ ይችላል እዚህ መድረክ ላይና ቤት ውስጥ ምናምን ሚስቱ የሚያጎሳቁል ሰው መድረክ ላይ ባይወጣ ጥሩ ነው አይደል ሚስቱ ተታዘበዋለች ቱ አሁን እሱ ሰው ይመስላል እዚ ትለዋለች እ ሚስቱ ላይ እንጀራ ቆጥሮ ይመጣ አገልጋይ ሚስቱን ወደዳት የሚል ስብከት ለመስበክ ይቸገራል ቆጥሮ 1 2 3 4 8 እንጀራ ነው እስከመጣ እንዳይነካሚል ሰውዬ ማለት ነው ለሚስቱ ብር ሲሰጥ ፊቱን ወደዛ ዙሮ ዛ ገብቶ ኮቱን እንዴ ብሎ ስንት ነው ባለፈው የሰጠውሽ ምን አረክሽ ጨረሽው እያለ የሚሰጥ ገብጋባ የባንክ አካውንቱ ስንት ብር እንዳለው ሚስቱ ማታውቅ ወይም ደግሞ ለማወቅ ስትፈልግ ይሄው ብሎ ማይሰጥ እንደሱ ሲሆን ትንሽ ይከብዳል ቋቁቻም ነው እንደዚህ ማለት ነው ሚስቱ ምታየው ደሞ አለ የሚመለከቱት ነው የሚለው ለሚስቱ ቀባት ማይገዛ ወይም ምትገዛበትን ማይሰጥ ሄደ መቼስ መርካቶ ተሰልፈ ግዛ ይባል ወንድ ልጅ ሄዶ እስቲ ቀባት እስቲ ጥፍር ቀለም ይያለ አይገዛም ቢገዛ ምን አለ ምትሉኝ አይገዛም መግዣውን ስጣት ትግዛ ያቃሉ እነሱ ምን እንደሚገዙ አንድ ባሎች እንዴ እኔ ለሚስቴ ራሴ ነኝ የምገዛው ብለው አይደለም አይ ብሩን ላለ መስጠት ገብጋቦች ስለሆኑ ራሴውን የምገዛው ይላሉ የሚገዙ አሉ ከልባቸው ሚስታቸውን ለማገዝ አንዳንዶቹ ግን ብሩን ሚስትየው በእጇ እንዳትነካ የሚገዛ እና እንደዚህ አይነት አይ በሰው ፊት የሚነበበው ማለት እሱ ነው አንዷ ከቸርች አልወጣ ማለት ቸርቹ ሰውዩ አሜን ነው ሃሌሉያ ምናምን ይያለ ሲል ወይኔ ማግባት ይሄን ነው ብላ አገባችው ስታገባ ሰውዩ በሲድ ማስኩን ያውልቃል የቸርቹ ሲያውልቅ ሉሲፈር ነው ማለት በቃች ቤቱስ ሌላ ነው መጨረሻ በቃ ሲብስባት አንድ ሁድ ሲያገለግል ያው ጭምብሉን አርጎ መጥቶ ማለት ነው ሃሌሉያ ምናምን ብሎ ተገለባበጠ ፕሮግራም ሲያልቅ ቸርቹ ሊዘጋ ሲል እሱ አትወጣ እና ወጪ ፕሮግራም አልቋል ቸርቹን ልንዘጋን አልወጣ ለምን የቀድሙ ሰውዬ ነው ባሌ እሱን አምጡልኛለች
بيت يالو ليلا ايه بالي قدمو نو اسونا امطوت علوطا ايه بزو عينتال غبغابوچ لميستاچو متقباباون ما يغزو يني مستقباتا ياسفلغاتم حالي جيتا قبطواتال منم قبات بيتاچ منم قبات لوشين يلا بازدين يلا هاليلويا يني مست جيتا يقباتنات ميل غبغابا በመንፈሳዊ ከለር የሚሰጠው ለገብጋባነቱ ለሰቆንቋናነቱ ስስታ እንደዚህ እንደዚህ አይነቱ ሰው አሁን ያናውር አለበት ማለት ነው በሁሉ አቅጣጫ መስራ ቤት ውስጥ ሁሉ ጊዜ ፍተሻ ላይ የሚያዝ ከስራ ቦታ ቁጥር ፍተሻዎች ወይ ከኪሱ ወይ ከቦርሳው ውስጥ የሆነ ነገር የሚያገኝ ቦርሳው ሲከፈት የመስራ ቤት እቃ ሁሉ የሚያዝበት ሰውዬ እንደሱ እንደሱ ለሁሉ የሚያዝ ከባድ ነው ከዛ መስራቤት ወይ ወይ የቱ ይሄ ወይ የሚለው ሰውዬ ማለት እንደዚህ እንደዚህ ይያለ ይከተላል ማለት ነው ዝል ማለት ነው በሆነ ቦታ በመጥፎ ምን ተታወቀበት ነገር ማለት ሰው አንዳንዴ ይሳሳታል አው አልፎ አልፎ ይሳሳታል አው ሁሉ ግን መታወቂያ ደብተር እሱ ሲሆን ወይ የቱ ይሄ እንትኑ እሱማ ተብሎ የሚታወቀበት መታወቂያ ሲኖር ማለት የመጨረሻው ምንድነው ዛሬ የሚጨርሰው ጃንደረባ ማናቸውም አገልጋይ እዚህ ቤት ውስጥ ወይ ማናቸውም ካህን እዚህ ቤት ውስጥ ክርስቲያን ካህን ወንዱም ሴቱም ካህን ነው ጃንደረባ ባይሆን ጥሩ ነው ጃንደረባ ካህን አያገልግለኝ ጃንደረባ ምን ማለት ነው በዛ ጋር ክራሽድ ቴስቲክል ነው ወይ ምን ማለት ነው የዘር መራቢያ አካሉ የተወገደ የተቆረጠ ወይም ደግሞ የተቀጠቀጠ ዘር መተካት የማይችል ትውልድ መተካት የማይችል ከስሩ ሰው ማያፈራ እያንዳንዱ ነገር ላይ ጃንደረባ ለዓለሙን መጣንቀቅ ይሄን እዚህ ጋር ቆሜ ሳስተምር ከዚህ ውስጥ 50 ሰው 100 ሰው አገሪቱን በወንጌል ወንበዚህ ትምርት እንደሚደርሳት ማረጋገጥ መቻል አለብን ዘንብዬ ግን ትውልድ ማይወጣም ትውልድ ማይተካም ምናገረውም ነገር እንትና አይልም መደበኛ ፕሮግራም ማስኬድ ነገመጣለው አገልጋይ ስለሆን ወይም የቸርች ተቀጣሪ ኮንኩ ደሞዜ ነው ብዬ እንጀራዬ ነው ልጆቼን ማሳደግበት ነው ብዬ ዘንብዬ ቸርች መጥቼ ፕሮግራም ሸፋኝ ግን ምንም ማልተካበት ምክንያት ዘር ስለሌለኝ ዘር የሌለው ሰው ደሞ ሊወልድ አይችልም ቢጤውን ሊያመጣ አይችልም እህ መተዳደሪያ ነው የሚሆነው ቸርቹ ኑሮውን ነው ልክ ሰው ግብርና ሚኒስቴር እሱ እንደሚሄደው ውሃ ልማት እሷ እንደምትሄደው እሱ መብራት ኃይል እንደሚሄደው እኔ ደግሞ መስሪያ ቤቴ ነው ብዬ ስመጣ ማለት በቃ እንጀራዬ ነው ልጆቼን ማሳደግበት ነው ብዬ ስኖርበት አይሆን ጳውሎስ ጢሞቴዎስን እንደተካ ማሰብ ነው እነ ስልዋኖስ እንደተተኩ ማሰብ ነው ዮሐንስ ከመተበት በኋላ እና ግናጥዮስን የመሳሰሉ ትልቅ የቤተ ክርስቲያን መሪዎችን ከእንደና የተገደሉ ሰማታትን እንደተካማመን ስለዚህ ጃንደረባ ካህን አያገልግለኝ ማለት ምን ማለት ነው ሲባል እኔ ብቻ አገልግሎቱን ሊያዝ እኔ ብቻ መዝሙሩን ሊያዝ እኔ ብቻ ፓስተር ነኝ እኔ ብቻ እንትን ነኝ ከዛስ ማንንም ከስራ የተከም ሚኮረኩም ማለት ይያጋጨም ያስወጣ ማለት አይተካም ማለት ነው በእያንዳንዱ ስራ ላይ ልጆች መወለዳቸው ቼክ መደረግ አለበት በእያንዳንዱ ማስተምረውን ትምርት እነዚህ ልጆች በመዝሙር እንደሚሰሩት ማረጋገጥ አለበት ዘማሪያንን ወልጃለሁ የምለው ነው ወይም ዘር ተክቻለሁ በመዝሙር የምለው ሁሉ ጊዜ ተከስተን ሲዘምሩልኝ አይደለም ማስተምረውን ትምርት መዝሙር አርገው ሲዘሩ ዘማሪዎች ተወልደዋል ማለት አሁን ቴዲ ይሄንን ካሜራ ይቀርጻል አይደለም ሱ አይቀርጽም ማለት ነው መተካት አለበት 3 5 ቀራጮች ይኖራሉ እዛ ሚክሰር ጋር 3 5 ባለሙያ ይገባል ማለት ነው ዲያቆናት 5 ሆነ ሁሉ ጊዜ ካዞሩ አይወልዱም ማለት ነው ምን መሆን አለባቸው መባዛት አለባቸው በዘይት የሐዋርያ ሥራ የአዲስ ኪዳን ቤተክርስቲያን መሰረት ስለሆነ መጽሐፉ ከምዕራፍ 2 ጀምሮ ይበዙ ነበር ይበዙ ነበር ይበዙ ነበር ይበዙ ነበር ቃሉ ራሱ ይበዛ ነበር በዘይት በዘይት ደግሞ ጃንደረባ ለመሆኑን ይጠይቃል ጃንደረባ ማለት በቃ ምንም አይተካም አይወልድም ርስቱ ነው በቃ ርስቱ ቤተክርስቲያን ርስቱ እንጀራው መኖሪያው ከዛስ እሱ በሆነ ጸጋ ስጦታው እንዲሰማራ በራት ክፍትም እሷ በሆነ አገልግሎት እንደበራት ክፍትም ቆልፈ ቆላልፈ ስትኖር ጃንደረባ ትባላለች እዚህ ቤተክርስቲያን ከድሮ ጀምሮ
እንግዲህ በግዳይ ወለደን በርግጥ ሰው ግን ከድሮ ጀምሮ አንድ ነገር ክፍት ነው አብዛኞቹ ለምሳሌ ጸሎት ማክሰኞ ጸሎት በትመጡ ቋሚ ፕሮግራም መሪ የለም ፕሮግራም ሰው አይለጠፍም የማክሰኞ ጸሎት ምትመሩ ተብሎ እኛ ቸርች አይለጠፍም ሁሉም እግዚአብሔር ልጅ ነው ይገባል ጸሎት ፍላጎት ያለው ጸሎት በመራት ደስ የሚለው ጸሎት ማገልገል የሚፈልግ ሁሉ ይጀምራል ይጸልያል በቃ የግድ በቀለም አሞቻናችሁ ተረኛ ተብሎ አይለጠፍ እንዲወለዱ ማለት ነው የሚጸልዩ ልጆች እንዲወለዱ አንዳንዶቹ ጥሩ ነው ተወልደው እዚህ ባያድጉም ሌላ ቦታ ያደጉ ግን ተወልደዋል እዚህ ተለማምደው ቸርች በደንብ አርጎ ተለማምደውባት ከበሰሉ በኋላ ሌላ ቸርች ሄደው ያገለገሉ ነው ጥሩ ነው ዋናው ነገር ቸርች ማገልገላቸው ነው ወጥተው ዓለማ ያለመሆናቸው ክፍት መሆን አለበት ያን ምናደርገው ጸጋ ያላቸው ወንድሞች ወጥተው ጸጋቸው እንዲገልጡ መተካት ስላለባቸው የሮብና የቀዳሜ ባይብል ጥናት የተዘጋጀበት ትልቁ ምክንያት ሰው ለመተካት ሚናገሩ ሚያወሩ ባይብል ሚተረተሩ ሚያብራሩ ልጆች እንዲገለጡ ዘር መተካት አለበት ጃንደረባ ማለት ምን ማለት ነው አገልግሎቱን የኔና የኔ ብቻ ብሎ ቤተክርስቲያኑን የራሱን መንግስት አርጎ የእግዚአብሔር ኪንግደም ሳትሆን የግለሰብ ኪንግደም ሆና ራስ ክርስቶስ ሳይሆን ግለሰብ ራስ ሆኖባት ሲቆይ እና በቃ ሁሉን ነገር ኮንትሮል አድርጎ ብሬናችሁን ሁሉ ኮንትሮል አድርጎ ታቃላችሁ አንዳንድ ሰዎች ከሆነ ቸርች ከወጣሁኝ ሞታለሁ ብሎ እንደሚያስቡ አደጋ ይገጥመኛል ብሎ እንደሚያስቡ ለምን ሰምበዲ ማይንዳቸውን ኮንትሮል አድርጓል ከኔ ከወጣ ያበቃልሃል ብሏቸዋል እስከዚህ ድረስ ባሪያ ማድረግ ማለት ነው ስለዚህ በንባብ ስንጨርሰው ከካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን የሰዓት ቁርባን ያቀርብ ዘንድ አይቀርብ ነውረኛ ነው እነዚህ እስከዛሬ ዘረዘርናቸው አይቀርብ የቅዱሱንና የቅዱሰ ቅዱሳኑን ያምላኩን እንጀራ ይብላ ነገር ግን ነውረኛ ነውና መቅደሶችን እንዳያረክስ ወደ መጋረጃው አይግባ ወደ መሠዊያውም አይቀርብ የምቀድሳቸው ነው እግዚአብሔር ነኝ ሙሴም ይሄን ለአሮንና ለልጆቹ ለእስራኤል ልጆች ሁሉ ነገረ የትምርታችን ርዕስ እንዳትረሱ የአማኞች ሁሉ ምን ክህነት ነው መነሻ ታሪካችን ኦሪት ነው ጥራቸው እጣባቸው ቀድሳቸው ቀባቸው ተብሏል ተፈጽሟል ይሁሉ ተጠርተን ወተናል በመንፈሱ ታጥበናል በኢየሱስም ታጥበናል አይደል አልብሶናል አይደል ክርስቶስን ለብሰናል ቀድሶናል ነው እንቀደሳለን ቀድሶናል አይደል እርኩሱ አይቀደስም ተነጋግረናል እርኩሱ ወደፊትም ይርከስ ነው ማን ብቻ ነው የሚቀደሰው ቅዱሱ ወደፊትም ይቀደስ ነው ቅዱሳን ነን ቅዱሳን ቀደሰን አይደል ቀደሰን ስለዚህ እንዲህ አርጎ አጥቦ አልብሶ ቀድሶ ምን አርጎናል ካህናት አርጎናል ታርዳህልና በምን በደም በአዲስ ኪዳን ክህነት በምንድን ነው በቆሎ ትምርት ነው ነው በደም ምን አርጋቸዋል ካህናት አድርጋቸዋል እነዚህ ካህናቶች የሚያገለግሉበት በቤተክርስቲያን ስንቶቹ ናቸው ስንት ሰው ነው የሚያገለግል እያንዳንዳችሁ እንደተሰጣችሁ መጠን አገልግሉ እንደተሰጣችሁ ጸጋ ስጦታ መጠን አገልግሉ ስንቶቻችሁ እያንዳንዳችሁ ያን ስታገለግሉ ደግሞ አንዳንድ ካህናቶች ምን ሊኖርባቸው ይችላል ነውር ነውሮቹ ምንድናቸው እዚህ ስናጠናቸው ቆየናቸው በሰው መልክ ላይ በሰው ነገር ላይ ተገለጡ ይመስሉ ውሪ ሆነ አንካሳይ ሆነ ጀሰባራይ ሆነ አይደል ሚለው እነዚህን ሁሉ ፈተናል አይደል በነዛ ሁኔታዎች ያለ ካህን ደግሞ ምን ያርግ ያምላኩን እንጀራ ቁጭ ብሎ ይብላና ሲጠነክር ምን ይሆናል ያገለግላል ማለት ነው ከእግዚአብሔር ከአባታችን ከልጁም ከኢየሱስ ጸጋና ሰላም ለሁላችን ይሁን ተባረክ ተመስገን የኢየሱስ አባት ሃሌሉያ